የሆነ ሰዓት ላይ ምግቡ እንዴት ነው ምናምን አሪፍ ነው ወይ ምናምን ሲባል ከዛ አይ እኔ አልተመቸኝም ምናምን ነገር ብላችሁ አውቃችሁ ወከባ መፍጠር ይከብዳችኋል? ሰላም ነው? ስራ እንዴት ነው? አሪፍ ነው። ሰላም ቤተሰቦች እንዴት ናችሁ? ልኛ ሴሪስ ባክ አም ባክ ዮ። ዛሬ እንግዲህ ሰከንድ ቻናላችን ላይ ከአስራ ምናምን ቀን በፊት በለቀቅነው ቪዲዮ ያሪም ነጉና መስዑድ ትንሹ መስዑድ የዶንኪቲው ታውታላችሁ በዛ የለቀቅነው ቪዲዮ ነበር ሪአክሽን ቻናላችን ላይ። ያ ቪዲዮ በሁለት ቀን ውስጥ 5000 ላይክ ከገባ ያሪም ነጉ ቁርጥ ይጋብዘኛል ብዬ ለፍልፍ ነበር። ሲያቀብጠኝ ቁርጥ ይጋብዘኛል ብዬ አውርቼ ነበር። በሁለት ቀን ውስጥ ወደ 6000 ምናምን ላይክ ገብቷል። ስለዚህ ምንም ማድረግ አንችልም። ሄደን እንበላለን። ሳንፈልግ ቁርጥ እንጋብዛለን። አነሳዘን ያ ብቻ ተከተሉኝ እስከ መጨረሻው አብራችሁን ቆዩ። ያሪድ ጋር እንሄዳለን ምናምን ያለውን ድባብ ሁሉ ነገሩ እምናይ ይሆናል። አዲስ አበባ this my city አዲስ አበባ this my city አዲስ አበባ this my city ድንኳን ሰባሪ ሌላኛው ድንኳን ሰባሪ እየመጣ ነው እዛ ጋር ከ5000 በላይ ላይክ ወደ 6000 አካባቢ ደርሷል። ሶ ያሪድ ጋር መጥቻለሁ። ያው እዚች ጋር አለ ራስ አላለኝ ስላገኘ በጣም ደስ ነው። እንኳን ደህና ቆየሽ። እሺ እና ደግሞ እንኳን ደህና ቆየ። በጣም ነው የምትመቸው። ያው ያሪድን የማያውቅ ዘፋኝ የለም። ዘፈን የማይወድቅበት ማለት ዘፈን አውጥቶ የማይወድቅበት ዘፋኝ ነው እና ከአፍሮ ቢት ምናምን ዘፈኖች ያው ያሪድ አንደኛው ይባላል። እየሰከስኩ ይላል አለ ያሪድ ስለነገር ነው መናወራ ይሉ እየሰከሰ አለ ያሪድ ክሊፑን ጥርት ያለ አንደኛ አታለው። በጣም ነው ማመሰግነው። እንኳን ለታመጣችሁ እንኳን ለካሜራ ማለት ነው ጋብዛለሁ። አዎ ቸክ እሺ። እና እንኳን ደህና ቆየህን። ምንድነው መሰለ እኛ ሳብ ያው የተነጋገርነው አንተ እኛ እንደምትጋብዘን ነበረ። ግን የኔን ቪዲዮዎች አይታችሁ ከሆነ በብዛት ጊቭ አዌይ ምናምን ነገሮች ናቸው መንገድ ላይ ምናምን እና መንገድ ላይ ወጥቼ ሁለት የጎዳና ልጆችን ይዤ እመጣለሁ። እነሱን አንተ ለእኛ ልጋብዘው የነበረውን ለእነሱ ነው የምጋብዘው። እኛ በራሳችን ኢንጆይ እናደርጋለን ማለት ነው። እንደዛ ነው ሀሳባችን። በጣም ቴንኪው። እሺ አባት እሺ ብራዙ ዙር ዙር እያልክ ቤቱ እንድታሳየ ሰዓት ነው የመጣችሁት? አዎ ረፈደ ሰዓት ሆና ብቻ ስራ እንዴት ነው? አሪፍ ነው። እየለመደ ነው። አዎ እየደራ ነው። የለም አልቋል ማለት ትችላላችሁ። አዎ ብቻ አሪፍ ነው። ደስ ይላል። አዎ እግዚአብሔር ይመስገን። ያው ቡልቡላ ህዝብ አሪፍ ሰው ነው። አይ ቦታውም አሪፍ ነው። ምንም ያለው ነገር ደስ ይላል። ዝግጁ ነው ለመብላት? ተርሰም ወርዳ ሙሴ ምንም የሚበላ አይመስልም። አረ ያጣ ስፖንሰር ክለይ ተጥሏል። አልቋል የምር ሸክላውን ያዘዘው ጥብስ አልቋል። እንትን ጥሬ አልቋል።
ሌላኛው ድንኳን ሰባሪ መቱ ምንቴ ነው ማለት ነው ብራዘር ቼናል ጫዋጫ ይሰራራል ያው እንግዲህ ያጉት የተቀጠረን ስራ ጀምረናል። እየመጣችሁ መምላት እንዳል አባት እኔ ነኝ የምቆርጥላችሁ ከፈለጋችሁ ያሪዶም አይጠፋም። ያ ብቻ አሁን ምን አረጋለን መሰላችሁ ከያሪድ ጋር ተነጋግረናል። ለኔ የነበረውን ድርሻ ማለት ነው ከጎዳና ላይ ሁለት ልጆች አመጣለው ለነሱ ይጋብዛቸዋል ማለት ነው። በጣም አሪፍ ይመስለኛል ያሪድ በጣም አሪፍ ታሳደዋ ፈለጉ ያንተ መፈለጉ ችግር ነው ፈልጌ እየመጣለው ተከተሉ። አይስ እንግዲህ ሰፈሩ ላይ ሰው የለም ማለት ይችላልላችሁ። እኛም ፈልጉ አይነ ሰው እየተሽከረከረ ነው ምንም ልናገኛል ቻለም። ስለዚህ የሚሰሩ ሰዎች እንደ ሊስትሮ ኦር ደግሞ የሚዛ ምናምን የሚሰሩ ሰዎችን ብለን የሆነ ሊስትሮ ቦታ ላይ ተቀምጠናል። ባለቤት የለም እስኪ ከመጣ ምን ይመስላል እስኪ መጣ ድረስ ጥያቄ ልጠይቀሩ። ከኢትዮጵያ ዘፋኞች ማን ይመቻል ዘፈን? የአስገኝ ይመቻል። አስገኝ? እሺ። ሌላስ? ያሬድ ይመቻል። ያሬድ ነጉ? እሺ፣ ገብተህ ታውቃለህ? ያሬድ ነጉ ቁርጥ ቤት ገብተህ ታውቃለህ? ቁርጥ ቤት ገብተህ ታውቃለህ? እሱ ጋር ስራ? እሱ ጋር ልብስ በላ ገብተህ ታውቃለህ? ያሬድ ጋር ልትበላ ገብተህ ታውቃለህ? ቤት ያውቃለሁ በላ ቤት አለ። ብር እኮ ምናምን የለም። ብር የለም? ኦኬ። ስለዚህ ይኸውልህ ምንድን ነው የምናደርገው መሰለህ፣ አሁን እኔ ያሬድ ጋር እንሄድና አጋብዛለሁ። ደስ ይላል። ችግር የለውም። ምን ቁባለ? ዛሬ ስራ ምናምን የለም እኮ። እንሂድ፣ ችግር የለውም። እኔ ነው የምጋብዝህ። ምሳቱ ችግር የለም። ይሄ ነው ቁባለ ማለት እቁብ። ኦኬ። ስንት ነው የምከፍለው? መቶ ብር። በቃ ችግር የለውም፣ እሱንም እሰጣለሁ። ከዛ ላ ደግሞ ያሬድ ጋር ገብተን ምሳ እንበላለን። እሺ። እሱ እኔን ሊጋብዘኝ ስለሆነ ከዛ ላ ለእኔ ይቅርብኝ፣ ለሌላ ሰው ስራ ለሚሰሩ መንገድ ላይ ላሉ ስራ ለሚሰሩ ሰዎች ብዝዩ ስለሆነ አንተ የእኔን ፋንታ እንድትጋበዝልኝ ነው። ችግር የለውም። አኒዳ የቁብልም እኔ እሰጣለሁ። እሺ፣ ችግር የለም። እንሂድ። ጓደኛ ምናምን አለ ከዚያው አካባቢ? አለ። የት አለ? ይዘን አንድ ሰው ቶሎ በል፣ አንድ ሰው ያው እንግዲህ አንድ ሰው አግኝተናል። ምግብ እንኳን አሁን በልቻለሁ ምናምን ነገር አለ እና ደግሞ ከዘፋኝ የያሬድ ነጉና የአስጌ አድናቂ ነው። ገብቼ በልቼ አላቅም፣ ግን እዚህ ጋር ቁርጥ ቤት የከፈተው ያሬድ ይመቸኛል ብሎኛል። ስለዚህ ያሬድ ጋር ወስደን የሚሰሩት ስራ አለ። ከዛ ባለፈ ደግሞ የሚፈጠረው ነገር አፕን የሚያደርገው ነገር አብራችሁ የምታዩት ይሆናል። ጠብቁኝ። ጓደኛውን ሊያመጣ ነው የሄደው። ያው ብቻውን ከሚሆን አንድ ሰው ይዘህ ይምጣ። አማን ያሬድ ነጉ ጋር እንሄድና ማለት ነው። እዛ እኔ ምሳ ጋብዛችኋለሁ። እኔ ሳልሆን ያሬድ ይጋብዛችኋል። የኔን ፋንታ ለእናንተ ይጋብዛችኋል። ትስማማላችሁ? በቃ እንሂድ። ግን ከዛ በፊት የምታደርጉት አንድ ነገር አለ። ትወና ምናምን ትችላላችሁ? ማስመሰል ይከብዳል። ምንድን ነው ይሁን ምን እንደሆነ ታውቃለህ? ምግብ እዛ ቁጭ ብላችሁ እየበላችሁ የሆነ ሰዓት ላይ ምግቡ እንዴት ነው ምናምን አሪፍ ነው ወይ ምናምን ሲባል ከዛ አይ እኔ አልተመቸኝም ምናምን ነገር ብላችሁ አውቃችሁ ወከባ መፍጠር ይከብዳችኋል? ኧረ ምንም አይከብድም። እስኪ ለምሳሌ በልሽ ኦበጌስቲን ምግቡ አሪፍ ነው ወይ ምናምን ነገር ስባል አረ እኔ አልተመቸኝም ምናምን ነገር ሳትስቁ ምናምን ኮስተር ብላችሁ አይከብድማ? ምንም አይከብድም። አይከብድማ? ከዛ አንዴ አይጥም ምናምን ካላችሁ አራው ምንም እኔ አልተመቸኝም ምናምን ብላችሁ ግግም ምትላላችሁ። ከዛ እኔ ደግሞ ለእናንተ አግዢ ምናምን ከእሱ ጋር ወከባ ፈጥራለሁ ከያሬድ ጋር ማለት። አይከብዳችሁማ? አንበሳ ያዝ። ከዛ ፕራንክ ነው ግን፣ እሺ ፕራንክ ልናደርገው። ፕራንክ ምናምን ታውቃላችሁ? በቃ ፕራንክ ልናደርገው ነው ማለት ነው።
አው ቃል እንደሷል ሰላም ነው ስራ እንዴ ነው አሪፍ ነው እንኳን ደህና መጣችሁ ምንድነው መበሉት ምንድነው መበሉት ጥሬ ነው ጥብስ ነው ጥብስ እሺ ጋዝ ላይ ነው ሸክላ ሸክላ እሺ ና እሺ ስለማን ነው አሸናፊ አንተስ ዘሪው ዘሪው ስራ ምንድን ነው ዲስትሮ አንተ በርቱ እንግዲህ እሺ ወንድማችን ምክንያት ላይ ተገናኘን ያው ከዘፋኝ የምትወዱት ሲባሉ አስጌና ያሬድ ነው ያሉት ያሬድ እዚህ ጋር ቁርጥ እየተከፈተው ነው ዮ ላይ ታርጆሽ ናችሁ እንዴ ኖ ዋኔ ኖ ታሪሳ ታሪሳ ደስ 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 ኖ እንኳን ደህና መጣችሁ ማለት ነው ወይ ወይ አራሱን ያመጣው ምንም ተጥጥ ለስላን ሰጣ ሚሪንዳ ኮካ ይሻለ ስጋ ነው ይሁን ላጮ አምባና ኮካ ይሁን ላጮ አይ ማርም ያው እንግዲህ ቤተሰቦች ያሬድም ፍራንክ ልናደርገው ነበር ከልጆቹ ጋር የተነጋገር ነው ምግቡ አይጣፍጥም አሪፍ አይደለም ብለው እዛች ጊዮን ቫይብልን ፈጥር ነበር ወቀባ ነገር እናስነሳንበት ግን አልሳካም ምክንያቱም እዛች ጋር የማይመች ሁኔታ ተፈጠረ ጓደኞቹ መጡ ብዙ ሰዎች ተሰበሰቡና ለመቅረጽ የማይመች ሁኔታ ላይ ተፈጠረና ማረግ አልቻለም ዝም ብለን አልፈንትተናል ሶ ኔክስት ታይም ግን በሌላ ነገር እናገኛለን ቪዲዮም ተመችቷችኋል ብዬ አስባለሁ ይሄን ቻናል ሰብስክራይብ ያላደረጋችሁ ሰብስክራይብ ያደርጋችሁ ላይክ ያደርጋችሁ ሐሳብ አስተያየታችሁን ኮሜንት ላይ ያስቀምጣችሁ ቀጣይ ጸዲ ቪዲዮስ ከናገኝ